በሀገራችን ኢትዮጵያ የኮቪድ-19 የኮሮና ቫይረስ ወረርሽኝን ስጋት ታሳቢ ያደረጉ ጥንቃቄዎች ተደርገው የመማር ማስተማር ስራው እንዲጀመር ከተደረገ አንድ ወር ያህል አስቆጥሯል። በኦሮሚያ ክልልም ይህንኑ የጥንቃቄ ተግባር ተግባራዊ በማድረግ የመማር ማስተማር ስራው እየተካሄደ መሆኑን ያነሱት የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ኤፍሬም ናቸው። በአንድ ክፍል ውስጥ 25 ተማሪ እንዲቀመጡ ያ ተሟልቷል። በተሻለ መጠን የውሃ አቅርቦትም ጥሩ ነው። ካሉን ትምህርት ቤቶች ውስጥ ውሃ እጥረት ያለባቸው ወደ 8000 ትምህርት ቤቶች ውስጥ ለ6000 ለሚጠጉ ትምህርት ቤቶች ውሃ የቧንቧ ውሃ እንዲዳረስ እንዲገባ ስራ ተሰርቷል። ይህ ደግሞ አክሰስ በሌለበት በሮቶ አቅርቦቱ እንዲሟላ ከዛም ደግሞ ያልተቻለውን ህጻናት ከወላጆቻቸው ጋር ተባብረው ባለው እቃ ውሃ ይዘው እንዲሄዱ የተሰራ ስራ አለ። በክልሉ አስፈላጊ የሆኑ ጥንቃቄዎች ሁሉ ተደርገው ከጥቅምት 15 ጀምሮ የ8ኛና የ12ኛ ክፍል ተማሪዎች የማካካሻ ትምህርት እንዲወስዱ ሲደረግ መቆየቱን ያነሱት ምክትል ቢሮ ኃላፊው በሂደቱም የኮቪድ-19 የኮሮና ቫይረስ ወረርሽኝን ስጋት ታሳቢ ያደረጉ ጥንቃቄዎች ተደርገው የመማር ማስተማር ስራውን ማስቀጠል እንደሚቻል ትምህርት የተወሰደበት በመሆኑ ከአንድ ወር በፊት ከ11.2 ሚሊዮን በላይ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ታሳቢ ተደርጎ ሲሰራ ቢቆይም ውጤቱ ግን በታሰበው ልክ አለመሆኑን ነው የሚገልጹት። ካቀድነው 11.2 ሚሊዮን ተማሪዎች ውስጥ ወደ 9.5 ተመዝግበው አሁን ትምህርት ጀምረዋል። ያ ማለት 84.4% ብቻ ነው የመጣው ማለት ነው ካቀድነው። ለዚህ ደግሞ ከወረርሽኙ ስጋት በላይ ተማሪዎች ትምህርት እንዲጀምሩ የተደረገበት ወቅት ከመኸር የስብሰባ ወቅት ጋር መገጣጠሙ ወላጆች ልጆቻቸውን በተፈለገው ልክ ወደ ትምህርት ገበታቸው እንዳይልኳቸው ምክንያት ነው ይላሉ። የወረርሽኙ ፍራቻ፣ ሁለተኛ ደግሞ ወቅቱም አሁን ዘንድሮ ተማሪዎች ወደ ትምህርት ቤት እንዲመለሱ የተደረገው ወቅት ህዳርና ታህሳስ አካባቢ መሆኑ፣ ይህ ወቅት ደግሞ የመኸር መሰብሰቢያ ወቅት በመሆኑ አንደኛ ወላጅም ተማሪዎች ከትምህርት ቤት ቀርተው የሚያግዙበት ሁኔታ አለ። ይህንን ችግር ለመቅረፍም እስከ ታችኛው የህብረተሰብ ክፍል የትምህርት ማስጀመር ንቅናቄ መጀመሩን ያነሱት ምክትል ቢሮ ኃላፊው ህብረተሰቡም ይህንን በመረዳት የንቅናቄው አካል እንዲሆን ጥሪ አቅርበዋል። ያንን ችግር ለመቅረፍ ደግሞ እንደ ኦሮሚያ አመራሩ ከትምህርት ባለሙያ ጋር ወደ ክፍለ ሀገር ከኮርነር እስከ ኮርነር ተዘዋውረን የማነቃቂያ ስራ ሰርተናል። ከመንግስት አካልም ጋር ከትምህርት ስትራክቸሩም ጋር ሆነን ተማሪዎች ወደ ትምህርት ቤት እንዲመጡ አስፈላጊው ጥንቃቄ ደግሞ እንዲደረግ የተሰሩ ስራዎች አሉ ማለት ነው። አሁን እንግዲህ ጅምሩ አጥጋቢም ባይሆን በጥሩ ሁኔታ ላይ ያለ ማለት ይቻላል።